በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በዮሐንስ ንስሐ ድረገጽ ዘወትር ወደ እናንተ የምናደርሰውን ተከታታይ ትምህርትና መንፈሳዊ ምክር በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖቼ እንኳንስ ቸሩ አምላክ ቅዱስ እግዚአብሔር በበረከቱ ሊባርከን በቅድስናው ሊቀድሰን ሰማያዊ ክብሩን ሊያወርሰን የአባትነቱ ፍቅር ስለበዛልን ዘወትር እኛም ልጆቹ እንዳንጠፋ ከአባትነቱ እቅፍ ወጥተን እንዳንባዝን በልዩ መለኮታዊ ጥበቃው እየገሰጸን እየመከረን እያስተማረን እዚህ ዕለት ስላደረሰን ክብርና ምስጋና ለሱ ይሁን። ከዚህ በመቀጠል ሁላችሁም እንደምታውቁት ከእናንተ ከአባላቶቻችን የሚቀርቡ ጥያቄዎችን ምላሽ የመስጠቱ አገልግሎት በቀጣይነት የምናስኬደው ስለሆነ ዛሬም በአጭሩ ለጠያቂያችንም ሆነ ለተከታታዮቻችን ትምህርት ይሆን ዘንድ ከጠያቂያችን የቀረበልንን አንድ ጥያቄ እንደሚከተለው አጭር ማብራሪያ ስለተሰጠበት እንድትከታተሉት በእግዚአብሔር ስም እጠይቃለሁ። ጠያቂያችን እግዚአብሔር የመረጣቸው፣ እግዚአብሔር የወደዳቸው፣ እግዚአብሔር ለክብሩ ያበቃቸው ዘንድ ወደ እሱ ያቀረባቸው አንድ እናት ሲሆኑ እኒህ እናታችን በቅዱስ ጋብቻ ተወስነው የሚኖሩ የልጆች እናት የሆኑ እንደሆነና ወደ በቅዱስ ቁርባንም ተወስነው ለመኖር ራሳቸውንም እንዳዘጋጁ ነግረውናል። ይሁን እንጂ ከትዳር አጋራቸው ጋር በአንድ ላይ ሆነው ንስሐ ለመግባትና ቅዱስ ቁርባንን ለመቀበል ያደረጉት ዝግጅት እንዲሳካላቸው የትዳር አጋራቸው ወይም ባለቤታቸው በስራ ምክንያት ያሰቡትን የንስሐ ቀኖና ለመቀበል እንዳልቻሉ ለዘላለም ሕይወት የሚያሰጠውን የክርስቶስን ቅዱስ ሥጋና ክቡር ደም ለመቀበል የጓጉ ቢሆንም ይህንንም ለማድረግ ባለቤታቸው በሌላ ምክንያት ሳይሆን በስራ ብዛት ቀን እየረዘመባቸው ቀጠሮ እየበዛባቸው ስለመጣ ምን ማድረግ እንዳለባቸው በእኛ በኩል መንፈሳዊ ምክር እና ትምህርት እንድንሰጣቸው ጠይቀውናል። በእውነትም እንዲህ አይነት አመለካከትና የሃይማኖት ቅናት ያላቸውን ክርስቲያኖች እግዚአብሔርን እንዲያበዛቸው ሁላችንም መጸለይ አለብን። ሁላችሁም ኦርቶዶክሳውያን ክርስቲያኖች ማሰብ ያለባችሁ
የሰው ልጅ በተግባር ከሚፈጽመው የንስሐ ሕይወት ይልቅ ወደ ንስሐ ሕይወት ለመቅረብ አስቀድሞ በሕሊናው ወስኖ እግዚአብሔር አምላክ ለንስሐ ሕይወት እንዲያበቃው ለቅዱስ ቁርባን እንዲያበቃው የእሱን ፈቃድ ጠይቆ ምኞቱን ሁሉ እውን ለማድረግ የመነሳሳቱ ምስጢር እጅግ የሚያስደንቅ ክርስቲያናዊ ተጋድሎ ስለሆነ ሁላችንም በእንዲህ አይነት ሕይወት ማለፍ አለብን። እኒህ እናታችን ወስነዋል። በምስጢራዊ ጥበብ ከፈጣሪያቸው ጋር ተገናኝተዋል። የተራበችው ነፍሳቸው፣ የተጠማችው ነፍሳቸው የክርስቶስን ሥጋ በልታ የክርስቶስን ክቡር ደም ጠጥታ የዘላለም ሕይወት ታገኝ ዘንድ እንደ ተራበች፣ እንደ ተጠማች፣ እንደ ታረዘች እንዳትሄድ አስቀድመው ለዚህ ክብር ለመብቃት ምኞት ብቻ ሳይሆን ረቂቅ የሆነ መንፈሳዊ ተጋድሎ እያደረጉ የሚታዩ ክርስቲያን ናቸው። ከዚህ የተነሳ ወደ ጥያቄያቸው ስንገባ ባጭሩ ባልና ሚስት አንድ አካል ስለሆኑ በእርግጥም ብቻዋን የምትኖር ሴት ብቻውን የሚኖር ወንድ ከሆነ ወደፊት ሌላ ምኞት ላይኖረው በሥጋ ምኞት ተፈትኖ ላለመውደቅ ወስኖ በግል የንስሐ ሕይወት ወስዶ ቅዱስ ቁርባንን መቀበል ይችላል። ቅዱስ ቁርባንን መቀበል ትችላለች። እግዚአብሔር ያጣመራቸው አንድ አካል ያደርጋቸው ባልና ሚስት ግን በተለያየ ምክንያት ወንድ ወይም ሴት አንደኛው ቀድሞ ወደ ቅዱስ ቁርባን ለመቅረብ ሲወስን፣ አንደኛው አካል ደግሞ ወደ ቅዱስ ቁርባን ላለመቅረብ የጊዜ ማራዘሚያ ቀጠሮ ሲሰጥ ብናይ ይህንን መንፈሳዊ ዓላማ ቀድሞ ያሰበው ክርስቲያን በእግዚአብሔር በኩል የሚታገዝ በእሱ የሚፈጸም ስለሆነ የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን አባቶች ወይም የነፍስ እረኛ የሆነው የንስሐ አባታችን በሚመክረንና በሚያስተምረን ሁለቱም ባልና ሚስቱ በአንድ መንገድ በአንድ ዓላማ እንዲጓዙ በማድረግ ወደ ቅዱስ ቁርባን መቅረብ አለባቸው እንጂ ተለያይተው መቁረብ ከቶ አይፈቀድላቸው። ምናልባት እስከ መጨረሻው ህቅታ ድረስ አንደኛው አካል ለዚህ ቅዱስ ዓላማ ለዚህ ለዘላለማዊ ሕይወት ፈቃደኛ ሳይሆኑ ቢቀሩ እንኳን በቤተ ክርስቲያን አባቶች ጉዳዩ ታይቶ ከአቅም በላይ በሆነ ጉዳይ ሁለቱም በየግላቸው የራሳቸውን መንፈሳዊ ዓላማ እንዲይዙ ይደረጋል ማለት ነው። ስለዚህ እናታችን ባለቤትዎ ለመቁረብ እምቢ እንዳላሉና ግን የሥራ ብዛት እንዳለ ነው። በሥጋ የምንቃትትበትን የምንደክምበትን ደግሞ ሥራችንን የሚያሳካ የሚያቃና እግዚአብሔር ስለሆነ እሱንም ቢሆን ለአፍታ ወደ ሁሉን ነገር ለእግዚአብሔር በመታው ደግሞም ቅዱስ ቁርባን ለመቀበል ጊዜ የማይጨርስ ቀጠሮ ስለሆነ ስለዚህ ባለቤትዎን እንደምንም አባቶች ቀርበው በደንብ አነጋግረዋቸው ወደ ቅዱስ ቁርባን መቅረብ ሥራ እንደማያስቀር፣ ሌላ ዕዳ በደል እንደማያመጣ፣ እንዲያውም በረከት እንደሚያበዛ፣ የሥጋ ተግባራችሁንም እንደሚባርክ በደንብ እንዲያምኑ በንስሐ አባት እንዲመከሩ ወይም እኛ እንድናገኛቸው በማድረግ ቅዱስ ቁርባንም በአንድ ላይ ሆናችሁ እንዳማረባችሁ መቀበል አለባችሁ። እሱ አስፈላጊ ነገር ስለሆነ ነው። በምድር ላይ ብንበላ ብንጠጣ ብንለብስ ቢያምርብን እንደ ፀሐይ ብናበራ ሁሉም ነገር እንደ አበባ ይረግፋል። በልተነው የማያስርብ ጠጥተነው የማያስጠማ የዘላለም ሕይወት የሚያሰጥ ግን የክርስቶስ ቅዱስ ሥጋና ክቡር ደም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል እንደነገረን ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣
እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋያ ካልበላችሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ በማለት የክርስቶስ ሥጋና ደም ለእኛ በነፍስ ዘላለማዊ ሕይወት የሚያስገኝ ከእሱ ጋር እንድንኖር እድል ፈንታችንን የሚሰጥ ስለሆነ በሥጋ ወደሙ ምንም አይነት ድርድር፣ ምንም አይነት ምክንያታዊ ነገር ማቅረብ ከቶ ፈጽሞ አይገባም። ዛሬ ላይ በሥጋ ብንበላ ብንጠጥ፣ የትኛውንም ያህል ብንደርስ፣ ምድርን የከደነ ሀብት ንብረት ቢኖረን ሁሉም እኛ ሳንቀር ረግፈን ጠፍተን እንደገና በትንሣኤ ዘጉባኤ በተነሳን ጊዜ የማንሞትበትን የመጨረሻ ሕይወት ስንቀጥል ከእግዚአብሔር ጋር ከክርስቶስ ጋር የሚያኖረን ቅዱስ ቁርባን ስለሆነ በቅዱስ ቁርባን ላይ ድርድር አይኖረውም። ስለዚህ በሥራ ብዛት ወደኋላ የሚሉ ባለቤትዎትንም እግዚአብሔርም ያግዛቸዋል። አምላከ ቅዱሳን አይለያቸውም። ዛሬ ላይ የጨለመውን ዛሬ ላይ ጎደሎ ያበዛውን ነገር ቀዳዳ ያበዛውን ነገር ይህን ሁሉ ክፍተት በእሱ ቸርነት ይደፍነዋል። እናታችን ወላዲተ አምላክም ታግዛቸዋለች። ቅዱሳንም ያግዟቸዋል። እኛ ደግሞ በተለያየ ፕሮግራም ወይም ደግሞ በውስጥ መስመርም ብናገኛቸው ዛሬ የፈሩበትና ወደኋላ የሚሉበት ወይም ለሰው ያልነገሩት ውስጣዊ ምስጢር ካላቸው እሱን ሁሉ በደንብ አድርገን የሚያንጽ ምክር ስለምንሰጣቸው የክርስቶስ ቅዱስ ቁርባን ከኃጢአት ያነጻል እንጂ ኃጢአተኛም ስለማያደርግ ብዙ ሰዎች እየፈሩ ወደኋላ እየራቁ ላለመቁረብ ጊዜያቸውን በከንቱ የሚያጠፉ በዚህ ምክንያታዊ ነገር ስለሆነ ወደ ቅዱስ ቁርባን መቅረብ ሰዎች ሁሉ በነፍስ ብቻ ሳይሆን በስጋም በረከትን የሚያገኙበት ሁልጊዜ በእግዚአብሔር ጥበቆት ሕይወታቸውን የሚያስቀጥሉበት ትልቅ እድል ፈንታ ስለሆነ ወደኋላ ማለት እንደሌለባቸው እንመክራለን። እናታችን ያሰቡትን እግዚአብሔር ስለሚያስፈጽመውት በምንም እንዳይጠራጠሩ አምላከ ቅዱሳን እግዚአብሔር ለሁሉም ነገር ይርዳዎት። ወስብሐት ለእግዚአብሔር።